እንዴት ናችሁ? ዛሬ ደግሞ ይዤላችሁ የመጣሁት የሰባተኛ ክፍል ሶሻል ስተዲ ትምህርት ፓርት 3 ነው። በዚህ ክፍል ደግሞ በመጀመሪያ የምናየው ኤክስተርናል ኮምፖነንትስ ኤንድ ኢንተርናል ስትራክቸር ኦፍ ዘ እርዝ ነው ማለት ነው። ይህ ማለት የምድርን ኤክስተርናል ኮምፖነንቷንና ውስጣዊ ስትራክቸሯ ምን አይነት እንደሆነ ነው ማለት ነው። The physical environment of the earth can be divided into 4 components or subsystems. They are lithosphere or land, hydrosphere or water, biosphere or living things, and the atmosphere or air. ይሄ የእርዝ ፊዚካል ኢንቫይሮንመንቷ በአራት ነገሮች ከፍለን ማየት እንችላለን። እነሱም ሊቶስፌር ወይም ላንድ የምንለው፣ ሃይድሮስፌር ወይም ወተር የምንለው፣ ባዮስፌር ወይም ሊቪንግ ቲንግ የምንለውና አትሞስፌር ወይም ኤር የምንለው ማለት ነው። በመጀመሪያ የምናየው lithosphere. The lithosphere is the solid or rock part of the earth. It is the coolest and most rigid part of the earth. It is an irregular surface with various landforms such as mountains, plains and valleys. ሊቶስፌር የምንለው የምድርን ሶሊድ የሆነ ወይም ደግሞ ሮክ ወይም ጠጣር የሆነ ፓርቱን የሚይዝ ሲሆን ይህም ፓርት ቀዝቃዛ የሆነና ግትር የሆነ የእርዝ ክፍል ነው። እናም ደግሞ ይሄ የእርዝ ፓርት ወይም ሊቶስፌር የምንለው የተለያዩ ከፍተኛ ቦታዎች፣ ዝቅተኛ ቦታዎች አሉት። ለምሳሌ ማውንቴኖች ሊኖሩት ይችላሉ፣ እናም ደግሞ ዝቅተኛ ቦታዎችም ሊኖሩት ይችላሉ ማለት ነው። The surface of the lithosphere is very uneven. They are highest mountains like Crust and lowest place like Dalol in Ethiopia. ይሄ ሊቶስፌር የምንለው ወጥ የሆነ ቅርጽ የለውም ወይም ላንድ የምንለው ወጥ የሆነ ቅርጽ የለውም። እሱንም የምናየው በኢትዮጵያ ውስጥ ልክ እንደ ራስ ደጀን አይነት ከፍተኛ ማውንቴኖች አሉ፣ ልክ እንደ ዳሎን አይነትም ዝቅተኛ ቦታዎች አሉ ማለት ነው። በመቀጠል ደግሞ የምናየው the hydrosphere or water የምንለው ነው። The hydrosphere is the water section of the earth. The hydrosphere contains all of the water on earth in liquid, solid and vapor forms. They can found in ocean, seas and lakes. The oceans are the most prominent features of the hydrosphere, covering nearly 71% of the Earth's surface and 97% of Earth's water. ሃይድሮስፌር የምንለው ደግሞ በዓለም ላይ የወተር ሴክሽንን የሚሸፍነው ክፍል ሲሆን ይሄ ሃይድሮስፌር የምንለው ደግሞ በምድር ላይ በሊኩዊድነት፣ በሶሊድ እና በቫፖር ፎርም ያሉ ወይም ደግሞ በፈሳሽነት፣ በጠጣርነት ወይም በበረዶ መልክና በቫፖር ፎርም ያሉ በአጠቃላይ ያሉ የውሃ ክፍሎችን የሚይዝ ነው። ይህንንም የውሃ ክፍል በውቅያኖሶች፣ በባህሮች እና በተለያዩ ውሃ የምናገኝባቸው በወንዞች ሊሆን ይችላል ልናገኘው እንችላለን። ከነዚህም ውሃን ከምናገኝባቸው ክፍሎች መካከል ኦሽን ወይም ደግሞ ውቅያኖስ የምንለው አንዱ ነው። እናም ደግሞ ይሄ ውቅያኖስ በምድር ላይ ሰፊውን የሃይድሮስፌር ፓርት የሚሸፍነው ነው። covering nearly 71% of the earth's surface 71%ን ያክል የውሃን በምድር ላይ ያለውን የውሃ ሰርፌስ የሚሸፍነው ኦሽን ነው ማለት ነው። እናም ደግሞ 97% of earth's water ነው። 97% ያህሉ ደግሞ በምድር ላይ በተለያዩ ነገሮች የሚገኙ የውሃ ፓርቶች አሉ ማለት ነው። በመቀጠል ደግሞ የምናየው the biosphere or living things የምንለው ነው። The biosphere is the part of the earth's surface where living things exist. It is concentrated nearly the surface in a zone that extends from the ocean floor upward for several kilometers into the atmosphere. ይሄ ባዮስፌር የምንለው ደግሞ ሊቪንግ ቲንጎች ወይም ደግሞ ህይወት ያላቸው ነገሮች ኤግዚስት ያደረጉበት ቦታ ነው። እናም ደግሞ ትኩረቱ የሚያደርገው ከኦሽን ፍሎሩ የተረፈው ቦታ ላይ ነው ማለት ነው። ለምሳሌ ሊቪንግ ቲንጎች ስንል ፕላንቶች ሊሆን ይችላል፣ ሂዩማን ቢንጎች ሊሆን ይችላል፣ አኒማሎች ሊሆን ይችላሉ ማለት ነው። በመቀጠል የምናየው ደግሞ the atmosphere. Atmosphere is the envelope of air that surrounds the earth. It is a mixture of gases. አትሞስፌር የምንለው ደግሞ በአካባቢያችን ላይ ያለው ኤር ወይም አየር የምንለው ነው።
እናም ደግሞ የተለያዩ ጋዞች ሚክስቸር ነው። the most abundant gas in the atmosphere is nitrogen. Nitrogen enters the atmosphere when volcanic erupt and when dead plants and animals decay. ይሄ በሰፊ የሚገኘው ወይም አትሞስፌሩ ላይ በብዛት የሚገኘው ጋዝ ናይትሮጅን ነው። እሱም የሚይዘው 78% ነው። ይሄ ናይትሮጅን ደግሞ ወደ አትሞስፌሩ ኢንተር የሚያደርገው ምን ሲፈጠር ነው የሚለውን ስናይ ቮልካኒክ ኢራፕት በሚፈጠርበት ጊዜና የሞቱ እጽዋቶችና የሞቱ አኒማሎች ዲኬይ በሚኖሩበት ሰዓት ነው ማለት ነው። the second most abundant gas in the earth's atmosphere is oxygen. Oxygen is a primarily product by plants. በመቀጠል ደግሞ የምናገኘው ጋዝ ወይም በአትሞስፌሩ ላይ ያለው ጋዝ ኦክሲጅን የምንለው ነው። ይሄ ኦክሲጅን ደግሞ የሚይዘው ስንት ፐርሰንት ነው? 21% ነው። ይሄ ኦክሲጅን የሚፈጠረው ደግሞ በፕላንቶች አማካኝነት ወይም ደግሞ ፕሮዲዩስ የሚያደርጉት ይህን ጋዝ ፕላንቶች ናቸው ማለት ነው። ናይትሮጅን ኤንድ ኦክሲጅን accounts for about 99% of gases. Gases include argon, carbon dioxide, methane and water vapor makes up the rest of the atmosphere. እነዚህ ያልናቸው ሁለት ጋዞች ወይም ናይትሮጅን እና ኦክሲጅን ያልናቸው ሁለት ጋዞች በአጠቃላይ 99%ን ሲይዙ የቀረውን 1% ደግሞ የተለያዩ ጋዞች ሊይዙ ይችላሉ። ለምሳሌ አርጎን፣ ካርቦን ዳይኦክሳይድ እና የተለያዩ የውሃ ቫፖሮች ማለት ነው። በመቀጠል ደግሞ የምናየው source of information about the internal part of the earth ነው ማለት ነው። ወይም ስለ ኢንተርናል ፓርቷ ኢንፎርሜሽን የምናገኝባቸው ነገሮች ነው ማለት ነው። Human lives on the surface of a globe that has a radius of nearly 6,500 kilometers. Yet no one has ever penetrated more than a few kilometers below the solid earth. ሰዎች በእርዝ ላይ ሲኖሩ ከምድር ራዲየስ ወይም ከመሃሉ 6500 ኪሎ ሜትር ርቀት ላይ ነው የሚኖሩት። እናም ደግሞ እስካሁን ድረስ ማንም ሰው ከትንሽ ኪሎ ሜትር ወይም ከፊው ኪሎ ሜትሮች ወደ ውስጥ ወይም በጥልቀት የገባ ሰው ወይም ሰርጎ የመግባት አቅም የላቸውም ማለት ነው። The knowledge about the internal parts of the earth is obtained from direct source and indirect source. ነገር ግን ስለ ውስጠኛው ክፍል የተለያዩ የምናውቅባቸው መንገዶች አሉ። እናም ደግሞ ይህንን ስለ ኢንተርናል ስትራክቸራል ኖሌጅ ለማግኘት በሁለት መንገዶች ልንጠቀም እንችላለን። እነሱም ዳይሬክት ሶርስ ኤንድ ኢንዳይሬክት ሶርስ እንላቸዋለን ማለት ነው። በመጀመሪያ የምናየው ዳይሬክት ሶርስ ምን ማለት እንደሆነ ነው። The direct source of the information about the internal parts of the earth includes rock materials from the mining areas and molten magma from volcanic eruption. Based this, scientists are working on deep ocean drilling projects. ዳይሬክት ሶርስ የምንለው ስለ ኢንተርናል ስትራክቸራል ኢንፎርሜሽን ከምናገኝባቸው መንገዶች አንዱ ሲሆን የተለያዩ ሩክ ማቴሪያሎችን በማይኒንግ አማካኝነት በማውጣት ስለ እርዝ ውስጣዊ ክፍል የምናውቅበትና እርዝ በአካላ ላይ በላይኛው አካላ ላይ በውስጠኛው አካላ ላይ ባሉት ነገሮች ስለ ኢንተርናል ስትራክቸር የምናውቅበት ነው። ለምሳሌ ለማይኒንግ በሚካሄድበት ጊዜ ዳይሬክት ሶርስ እናገኛለን። ዲፕ ኦሽን ድሪሊንግ ፕሮጀክት በሚካሄድበት ጊዜ ዳይሬክት ሶርስ እናገኛለን። እናም ደግሞ ቮልካኒክ ኢራፕሽን በሚፈጠርበት ጊዜ ሞልተን ማግማዎችን ስለምናገኝ ዳይሬክት ሶርስን እናገኛለን ማለት ነው። በመጀመሪያ የምናየው ማይኒንግ is the process of extracting useful materials from the earth. The gold mining that is being undertaken in the Republic of South Africa enabled human beings to secure rock sample from a depth of 3 up to 4 kilometers beneath the surface. ይህ ማይኒንግ የምንለው ከመሬት የውስጠኛ ክፍሏ ውስጥ ዩዝፉል የሆኑ ማቴሪያሎችን ለማውጣት የምንሄድበት ፕሮሰስ ሲሆን በሪፐብሊክ ኦፍ ሳውዝ አፍሪካ እየተካሄደ ያለው የጎልድ ማይኒንግ ሂደት ከ3 እስከ 4 ኪሎ ሜትር በመጥለቅ የሚካሄድ ሲሆን እነዚህን ያወጣናቸውን ነገሮች ደግሞ ምን አይነት ነገር ኢንተርናል ስትራክቸሯ ላይ እንዳለ ለማወቅ ይጠቅመናል ማለት ነው። በመቀጠል የምናየው ደግሞ ቮልካኒክ ኢራፕሽን ነው።
volcanic eruption forms another source of direct information. When the molten material or magma draw into the surface of the earth during volcanic eruption, it's become available for laboratory analysis. ይህ ቮልካኒክ ኢራፕሽን ወይም እሳተ ገሞራ የምንለው ደግሞ ዳይሬክት ኢንፎርሜሽንን የምናገኝበት አንደኛው መንገድ ሲሆን ይህን ዳይሬክት ኢንፎርሜሽን የምናገኘው ከመሬት በሚወጣው ሞልተን ማቴሪያል ወይም ደግሞ ማግማ የምንለው ድንጋዮች ወይም የተለያዩ የቀለጡ ድንጋዮች በእሳተ ገሞራ አማካኝነት በሚወጡበት ጊዜ የተለያዩ ሳይንቲስቶች ወደ ላብራቶሪ በመውሰድ የተለያዩ ምርምሮችን ያደርጉበታል። ከዛም ስለ ኢንተርናል ስትራክቸሩ የተለያዩ ነገሮችን ሊያገኙ ይችላሉ ማለት ነው። መቀጠል ደግሞ የምናየው ዲፕ ኦሽን ድሪሊንግ ፕሮጀክትስ የምንለው ነው። Many holes have been dug for research purpose. The deepest hole by far is on the Kola Peninsula in Russia, referred as the Kola well. The deepest drill at the Kola has so far reached a depth of 12 kilometers. ይሄ ዲፕ ኦሽን ድሪሊንግ ፕሮጀክት የምንለው ደግሞ የውስጠኛው ስትራክቸር ለማወቅ የምናገኘው አንዱ መንገድ ሲሆን በጣም በጥልቀት የተቆፈረው ዲፕ ኦሽን ድሪሊንግ የምንለው በኮላ ፔኒንሱላ ኢን ሩሲያ ሲሆን የተደረገው ስሙም ደግሞ ኮላ ዌል ነው የሚሉት። ይሄም በጥልቀት የተደረገው ቁፋሮ 12 ኪሎ ሜትር ያክል ነው የተቆፈረው ማለት ነው። This and many deep drilling projects have provided large volume of information through the analysis of materials collected at the different depths. ይሄ ዲፕ ኦሽን ድሪሊንግ ፕሮጀክት በተለያዩ ቦታዎች ተደርገዋል። እናም ደግሞ ወደ ውስጥ በቆፈሩ ቁጥር በየሌየሩ ያለውን ነገር ኢንፎርሜሽን እንዲያገኙ ያደርጋቸዋል ማለት ነው። በመቀጠል ደግሞ የምናየው ኢንዳይሬክት ሶርስስ የሚለው ነው። The vast interior of the earth is largely inaccessible to direct study. The indirect source of information about the internal part of the earth are obtained from earthquake wave and by studying the meteorites that fall to the earth's surface. Indirect source የምንለው ደግሞ እንግዲህ ዳይሬክት ሶርሶችን በዳይሬክት ሶርስ አማካኝነት ስለ ኢንተርናል ስትራክቸሯ ለማጥናት በጣም ከባድ ነው፣ ወይም ደግሞ ይህን ያህል ቀላል እንደምንለው አይደለም። ስለዚህ ኢንዳይሬክት ሶርስ ኢንፎርሜሽን በኢንዳይሬክት ሶርስ አማካኝነት ኢንፎርሜሽን ስለ ኢንተርናል ፓርቷ የምናገኝበት ለምሳሌ earthquake wave ሊሆን ይችላል፣ ወይም ደግሞ meteorites that fall to the earth ሊሆን ይችላል ማለት ነው። እንግዲህ ዳይሬክት ሶርስ የምንላቸው እርዝ ላይ በምናገኛቸው በሚታዩ ነገሮች ሲሆን ይሄኛው ደግሞ በearthquake wave ወይም ደግሞ በmeteorites that fall to the earth የምናገኘው ስለ ኢንተርናል ፓርቷ ኢንፎርሜሽን ነው ማለት ነው። በመጀመሪያ የምናየው earthquake wave ነው። An earthquake wave is one of the most important source of information about the interior of the earth. An earthquake wave is simply the shaking of the earth. It is a natural event. It is caused due to releases of energy which generates wave that travel in all directions. The wave generated by an earthquake wave tells us a lot of things about the materials properties of interior of the earth. ይሄ earthquake wave የምንለው የመሬት መንቀጥቀጥን ነው። ይህም ደግሞ በጣም አስፈላጊ የሆነ ኢንፎርሜሽን የምናገኝበት መንገድ ነው። እናም ደግሞ ይሄ earthquake wave የምንለው በቀላሉ the shaking of the earth ነው። ይሄ ኢቨንት ደግሞ ናቹራል የሆነ ነው ወይም የተፈጥሯዊ ክስተት ነው። እናም ደግሞ ከእርዝ ላይ በሚወጣው ኢነርጂ በሁሉም ቦታ ትራቨል በሚያደርግበት በሁሉም ዳይሬክሽን ትራቨል በሚያደርግበት ጊዜ የሚፈጠር ነው። ይህም earthquake wave በእርዝ ውስጥ ወይም ኢንተርናል አካሎቿ ውስጥ ያሉትን ማቴሪያሎች ፕሮፐርቲ እንድናቅ ይረዳናል ማለት ነው። በመቀጠል ደግሞ የምናየው study of meteorites that fall to the earth ነው ማለት ነው። The materials and the structure observed in the meteorites are similar to that of the earth.
The analysis indicates that the core of the meteorites consists of iron and nickel. Since the Earth is a celestial body like that of the meteorites, it can easily inferred that our Earth also contain iron and nickel in its core. Study of meteorites that fall to the earth የምንለው ደግሞ ሜቴራይትሶች መሬት ላይ በሚያርፉበት ጊዜ የሚፈጠረውን ነገር በማየት ስለ እርዝ ስትራክቸር ስለ እርዝ ውስጣዊ ስትራክቸሯ እንዴት ማወቅ እንደምንችል የምናይበት ነው። ስለ ሜቴራይትስ ባለፈው ክፍል አይተናል። ምን ማለት እንደሆኑ ሜቴራይትስ ምን ማለት እንደሆነ አይተናል። ያላያችሁት ከሆነ ወደ ባለፈው ቪዲዮ ተመልሳችሁ ማየት ትችላላችሁ። ይህንን ጥናት ወይም ኢንፎርሜሽን ስለ ኢንተርናል ስትራክቸሯ ይህን ጥናት በሚያደርጉበት ጊዜ ደግሞ በሰማይ ላይ የተፈጠሩት ሁሉም ነገሮች ተመሳሳይ ናቸው። እናም ደግሞ እንደዚህ ተመሳሳይ ከሆኑ ሜቴራይቶች መሬት ላይ በሚያርፉበት ጊዜ በኮራቸው ላይ ኒኬልና አይረንን ያገኛሉ። ስለዚህ እርዝም አንዷ በሰማይ ላይ ያለችው ከነ ሜቴራይቶች ጋር ተመሳሳይ ስለሆነች በውስጧ ወይም በኮሯ ላይ ኒኬልና አይረን እንዳለ ሳይንቲስቶች ያምናሉ ማለት ነው። Internal structure of the Earth. The structure of the Earth's interior is basically divided into 3 layers. These are crust, mantle, and core. የእርዝ ኢንተሪየር ስትራክቸሯ በሶስት ሌየሮች ከፋፍለን ማየት እንችላለን። እነዚህ የመጀመሪያው ክረስት፣ ማንትል እና ኮር ናቸው። እነዚህን የእርዝ ሶስት ሌየሮች በምን መስለን ማየት እንችላለን? በአቮካዶ መስለን ማየት እንችላለን። የመጀመሪያው ክረስት ነው። ክረስት የምንለው የአቮካዶ የላይኛው ክፍል ወይም ምንልጣው ማንም መገበው ክፍሉን ነው። ማንትል ብለን ማየት የምንችለው ደግሞ የምንመገበው ክፍል ወይም ደግሞ በስፋት የምናገኘው መሀል ላይ ያለው የምንበላው ክፍሉ ነው። ኮር ደግሞ የምንለው መሀል ላይ የምንጥለውን መሀል ላይ ያለውን ፍሬ ነው ማለት ነው። በመጀመሪያ የምናየው ክረስት የሚለውን ነው። The crust is the outermost and thinnest layer of the earth. It has 2 different parts, continental crust and oceanic crust. crust የምንለው outermost የሆነው thinnest ሌየሯ ነው ማለት ነው የእርዝ። እናም ደግሞ ይሄ ክረስት በሁለት ከፍለን ማየት እንችላለን። ኮንቲኔንታል ክረስት እና ኦሽኒክ ክረስት ወይም ይሄ ላንድ ወይም እኛ የምንረግጠው ፓርት የሆነው ክረስት እና ኦሽኒክ ክረስት ወይም የተለያዩ የውሃማ ክፍሎች ወይም በውቅያኖስ አካባቢ ላይ የምናገኘው የክረስት አይነት ነው ማለት ነው። The average thickness of continental crust is about 30 to 40 kilometers. It constructs oceanic crust is between 5 to 6 kilometers thick. በአቨሬጅ ስናየው ደግሞ ኮንቲኔንታል ክረስት ወይም እኛ ያለንበት ይሄ የምድር ፓርት ወይም ኮንቲኔንታል ክረስት የምንለው ከ30 እስከ 40 ኪሎ ሜትር ያክል ነው ቲክነሱ ማለት ነው። የኦሽኒክ ክረስት ግን ከ5 እስከ 6 ድረስ ነው ቲኩ። ይሄም ኮንቲኔንታል ክረስት በስፋት እንደሚገኝ ያሳየናል ማለት ነው። ወይም ስፋቱ የኮንቲኔንታል ክረስት ይበልጣል ማለት ነው። The crust consists of hard and strong rock. Major constituent elements of the continental crust are silica and aluminum, and thus it is often termed as seal. ይሄ ኮንቲኔንታል ክረስት ስትሮንግ የሆነ ሮኮችን የሚይዝ ክፍል ነው። እናም ደግሞ ከሁለት ኮንስቲትዩንት ኤሌመንቶች አሉት። እነሱም ሲሊካና አልሙኒየም የምንላቸው ናቸው። እነዚህን ደግሞ ሁለት ሲሊካና አልሙኒየም የሚሉትን ቃሎች ፔሪዮዲክ ቴብል ላይ የተለያዩ ኤሌመንቶች ስማቸውን አሳጥረን ለመጻፍ የምንጠቀምበት አለ። ስለዚህ ሲሊካን SI ብለን አልሙኒየምን ደግሞ AL ብለን በመጽፈበት ጊዜ ይሄንን ሲያል ብለን መልቀስ እንችላለን ማለት ነው። ኮንቲኔንታል ክረስት ያሉትን ኤሌመንቶች ሲያል ብለን መጥቀስ እንችላለን ማለት ነው። The major constituent elements of the oceanic crust are silicon and magnesium, and thus it's often termed as SEMA. oceanic crust ደግሞ ኤሌመንቶቹ ሲሊካን እና ማግኒዥየም ናቸው። እነዚህንም ደግሞ እንደዛኛው በተሰጣቸው አጭሩ ስም በመጽፈበት ጊዜ ሲማ እንለዋለን ማለት ነው። በመቀጠል ደግሞ የምናየው
ማንትልን The portion of the interior below the crust is called the mantle. The mantle is about 2,900 km thick and takes up 84% of Earth's volume. The mantle is the thickest layer of the Earth. ይሄ ማንትል የምንለው ደግሞ ከክረስት በታች የምናገኘው ክፍል ነው። The mantle is about 2900 km thick ስንል ደግሞ 2900 ኪሎ ሜትር ያክል ቲክ ያለው ነው። ቅድም ከክረስት ካየነው የበለጠ ቲክ ነው ማለት ነው። እናም ደግሞ ይሄ ማንትል 84% የሚሆነውን የእርዝን ቮሊዩም የሚይዝ ነው ማለት ነው። ይሄ እናም ደግሞ ሰፊውን ፓርት ወይም ቲከስት ሌየር ኦፍ the earth ነው። The major constituent elements of the mantle are silicon and magnesium and hence it is also termed as sima. ይሄን ማንትል እነዛ ክረስቱን በኮንቲኔንታል እና ኦሽኒክ ብለን ከፍለናል። ከዛ ደግሞ ኤሌመንቶችን አይተናል። እዚህኛው ላይ ደግሞ ኮንስቲቲዩንት ኤሌመንቶቹ ምንድናቸው? ሲሊከን ኤንድ ማግኒዥየም ናቸው። ይሄንን እንትን ብለን በምጽፍበት ጊዜ ሲማ እንለዋለን። እንግዲህ እነዚህ ኤሌመንቶች ከምን ጋር ይመሳሰላል? ከኦሽኒክ ክረስት ጋር ይመሳሰላል ማለት ነው። ኤሌመንቱ የኦሽኒክ ክረስት እና የማንትል ኤሌመንቶቹ ተመሳሳይ ናቸው ማለት ነው። The upper mantle has solid rock where the lowest part with molten rocks called magma. ይሄ ማንትል ደግሞ እንደ ክረስት በሁለት ከፍለን ማየት ባንችልም እንዲሁ በራሳችን በሁለት ዝም ብለን ለያይተን በመናይበት ጊዜ አፐር ማንትላችን ወይም ከላይ የሚገኘው የማንትል ክፍል ሶሊድ ሮኮችን ነው የሚይዘው ወይም ጠጣርነት ያላቸውን ሮኮች የሚይዝ ሲሆን ሎወር ፓርቱ ደግሞ ወይም ሎወር ማንትሉ ደግሞ የሚይዘው ምንድነው? ሞልትን ሮክ ኮልድ ማግማ የምንላቸውን ሞልትን ሮኮች ነው ማለት ነው የሚይዘው። በመቀጠል ደግሞ የምናየው ኮር የምንለው ነው። The core is the innermost layer of the earth. It is composed mainly of nickel and iron. Hence, it's also called as NIF. ይሄ ኮር የምንለው ደግሞ innermost ወይም የውስጠኛው most layer of the earth ነው። እና ደግሞ ይሄ ደግሞ mainly ያሉት ኤሌመንቶች ምንድናቸው? ኒኬል እና አይረን ናቸው። እነዚህን ደግሞ ኒፍ ብለን እንጠራዋለን ማለት ነው። The core's temperature is about 6000 degree. The core constituents nearly 50% of the Earth's volume. ይሄ ኮር ውስጠኛ ክፍል ነው ብለናል። እናም ደግሞ እርዝን ወደ ውስጥ የገባውን በምናይበት ጊዜ ሙቀቱ እየጨመረ ነው የሚሄደው። ስለዚህ ይሄ ኮር ደግሞ 6000 ዲግሪ ሙቀት አለው ማለት ነው። እናም ደግሞ ይሄ ኮር 15% የሚሆነው የእርዝን ቮሊዩም ይይዛል። The core has two layers, an inner core and an outer core. ይሄ ኮር ሁለት ክፍሎች አሉት። ኢነር ኮር የምንለው እና አውተር ኮር የምንለው ማለት ነው። ኢነር ኮር ላይ ስናይ ሶሊድ የሆነ ፓርት ሲኖረው አውተር ኮር ላይ ደግሞ ስናይ ሊኩዊድ የሆኑ ፓርቶች ናቸው ያሉት ወይም ሊኩዊድ የሆነ ነገር ነው የምናገኘው ማለት ነው። In the inner core, the force of gravity is so intense that the molten metal or iron and nickel is compressed into a solid material. ኢነር ኮሩ ላይ ሶሊድ እንዲሆን ያደረገው ነገር ደግሞ ምንድነው ብለን በምናይበት ጊዜ ፎርስ ኦፍ ግራቪቲው ኢንቴንስ ስለሆነ ነው ማለት ነው። ይሄ ፎርስ ኦፍ ግራቪቲ ደግሞ ኢንቴንስ በመሆኑ አማካኝነት አይረን እና ኒኬል ወይም ኤሌመንቶቹ ኮር ላይ ያሉት አይረን እና ኒኬል በሶሊድ ማቴሪያልነት ሆኖ እንዲቆዩ ያደርጋቸዋል ማለት ነው። የዛሬ ትምህርታችን የሚመስል ነበር። እንደተረዳችሁ ተስፋ አደርጋለሁ። በቀጣይ ክፍል እስከምንገናኝ ድረስ መልካም ጊዜ